تينا استلدن يتكبراتشو يهانان الديس بيتسبو چاچن ينا بي يهامر تلواج حايل يونك تاتا كي كا ديس عبابا 75 كيلومتر كتلاي بمتگن واردا قبل يمه قوتا ترون نصحن مگدلون يهانان الديس منچو چاچن گلسوم كا ديس عبابا قو جامي ميوس دون يامارس مرستي هنو نسلالين ميدام يتكوتا تره يامارس كر كارو چن كا گندرنا كا قو جام لوجستيك شميا ملال لسوفيروچن ياغتم مكينوچن ميا قاتلو يمنا بي احمد تلواج سراويتم راسون يورمونص انت طور بلو سي ترام امراسي چفچف كول لاغاچا كاسكشوا كيلو بابور اسكا اطاجنا كميسيم امرا بمانتو بيچا باسكاكيون تاسگدل نوروال زاري بمنگست يتدگف باشبارنا تفرجو يا تبال اساتنيا ماليا يتسطا سيفلق امران يچفچف سايفلق بنا بي احمدم ليسم لو يتناغرم امران يطفام امران هولنتنا ودمت ياست كتلبت نو تاتاكيو بورودا سر خالو يغطر قبلوچ اندي هونچون گومبيچو قبلي اربلت ملو بملو بمقطاطروم نصوح ندگدلنا يقبلو نواري اندافنا كلاه منچاچلانا نديس ساسردتونال گومبيچو يتبلچو قبلي ملو بملو امرانيا مينناغر باتنا يا اماراوچ قبلي اندهونچ مينناغروت يانا نديس منچوچاچن كديس أبابا 75 كيلومتر بس تسمين اكتاچام اندهونا چيدنا مكتو ري بمقبات هلا سووچن افنو اندهو سدم اندهوم كمكتو ري اكتاچام اندهوم كچانچو مكا كليا لج قبل اندهو مهونو ناستراتيجي بوتا اندهو مهونو اهو الله النبي احمد اتنتو ناسلتو اندهو سفروچو نو منجاچ لحنان ديس ياسردون باتا مساساي با اديس أبابا نابشوا ايتجفجف بولو نابقو جام طور زمتو بتيمي گنيو يامارا حزف زاري بطلم تسلامو سلفا درقوال يمانت اياك اچن بابجت كل كلام اي تارقدم ويما اي قطن سيران اي اسات پروپوغاندا دقا ملقيت ننجي سلامنا اي مطا امارا نتاچن اي توب اي مفاساچن بكفات مدوشا بي وگرم اي دبززم طلم سمين گوندر انجي تقرا اي دلم امارا نالال انجي امارا نونا نالنم بمان نتاچن برستاچن ان درادنم كتلم تفناقلو ود تقرا اي هيدا تفناق اي يلنم مان نتاچن دم تاريك يتفطرو چلوتا انجي لمرچا ليقرب اي گبم يتلم تامارا مان نتياقه يفت وداد ايتيوپياون تياقه نو مان نتاچن امارا دمبراچن تاگزي نو يماي گبانن الفن ان طيقم يراساچن الفن ان ستم لنگدوچ انجي لونجلنيوچ بوتا يلنم امارا نتاچن ان ايتيوپياون فساچن بكفته مدوشا بي وگر ماي دبززم የወልድ ባህ መነኮሳትን ጭፍጨፋ አንረሳውም በመንግስት ኃይለ ታጅቦ ለተነገ የሚቀርብ ሎጂስቲክስ ድጋፍ ባስቸኳይ ቆም በማለትም የጠለም ተማራ ዛሬ ላይ በአደባባይ ወጥቶ ተቃውሞ ሰልፍ አካሂዷል እና ቢያ አህመድ ጠለምትና ወልቃይት ጠገዴን ለማወራረጃና ማስያዣ ጋራንቲ አድርጎ ያማራን ህዝብ እየወረበሩ እየጨፈጨፉት ይገኛሉ የቀጠናው ፖለቲካ ሚዛኑን እንደፋሲ መስላቸው ወልቃይትን እንሰጣለን በማለት በደኑን ባደነን እየሰበሰቡ ያስፈራሩ ሁኔታው ጋብ ሲልና ነገሮች ቀለሉ ሲመስላቸው ወደ ወልቃይት አማራ ብቻ ነው መሄደለበት በሚል ያስፈራሩና ፕሮፖጋንዳቸውን እየነዙ ወልቃይት ጸገዴ ሰቲት ማራና ጠለምትን ማወራረጃ አድርጎታል ራያልና ማጣና ቆቦን ጨምሮ ሌሎች አማራ ጽምርስት የሆኑ ቦታዎችን ተቆጣጥሮ የሚገኘው ያማራ ሀዝብ ዛሬ ላይ ወደ ራሱ ተመለሰ ከተጨፍጨፋና ካወራሪው ከነገም ነጻውን ጂም የሰው መሬት ይዞ እየተቀመጠ አካል እንዳልሆነ በግልጽ እየታወቀ ነብይ አህመድ የፖለቲካ ቁማር ካርድ ማድረጋቸው ህገወጥነት ነው ባንድ በኩል ኦነግ የሚባል ኃይለ ድርጅት በሌላ በኩል የሀገሪቱ መከላከያ ሰራዊት ተቆቀምበትን ብሔራዊ ዓላማ አስተው ወደ አማራ ህዝብ ጦር ያዝምተው በከባድ መሳሪያ እየጨፈጨፉ የሚገኙት ነብይ አህመድ በህግና በህግ አግባብ ወልቃይት ጠገዴና ሰቲቱ ማራን ራያል አማጣን መልሶልን ሲባል ወንቢ በማላታቸው ያማራ ፋኖና ያማራ ህዝብ እየተደራጀ እየሰለጠነ እየታጠቀ በሰላማዊ ሰልፍም ድምጹን እያሰማ ራስቱን ጠብቆ ይገኛል በመሆኑም አሁን ኳስ በመሬት በመሆኑና ሁኔታዎች ሌሉዩ በመሆናቸው ወጥራ አማራ ወጥር ፋኖ የሚለው ያሃናና ዲስ የለቱ መልእክት ነው በተመሳሳይ የህሉና ፈተና የህሉና ተጋድሎ እያደረገ የሚገኘው ፋኖም ከፍኖተ ሰላም እስከ ደምፈጫ ያሉ ከተሞችን የገጠር ቀበሌዎችን የመቆጣጠር እድል አጋጥሞት ነበር ከሰሞኑም ፋኖ ከነሙሉት ጥቁና ሰራዊቱ በገባባቸው ከፍኖ ሰላም እስከ ደምበጫ ከተሞች አንድ የመንግስት መሆነ የግል ባንኮችና የፋይናንስ ተቋማት አልተዘረፉም ድልም ባንኮች ወደ ብልጽግና ጽፈት ቤቶች እንደንጋ ይወረወረ እንኳን የለም የመሳረ ግምጃ ቤት አስተዘረፈ ማረሚያ ቤቶችና የፖሊስ ግዚያዊ ማቆያ እስር ቤቶች ተሰብሮ ለህዝባችን እንደህንነት ስጋት ሊሆን የሚችሉ እስረኞች ከእስር እንዲያመልጡ አልተደረገም ፋኖ ነብይ አህመድና እንደ ኦነግ የሞራል ልጓምን የበጠሰ የወንጀለኛና ሞራል ቢስ የሆነው የውፍ ቪዎች ስብስብ ቢሆን ኖሮ ከላይ የጠቀስኳቸውን ዘረፋና የተቋማት ጥቃትን ጨምሮ ለጆሮ የሚዘገንኑ ወንጀሎችን ይፈጽም ነበረ
የአማራ ብልጽግና ሰዎች በውስጣቸው የቀረች ትንሽ እንጥፍጣፊ ሰብአዊ ስሜትና ሞራል ካላቸው ይህን ማሳያ ተጠቅመው የፋኖን ህግ አክባሪነት ለፌዴራል መንግስቱ አስረግጦ በመንገር የአብይ አህመድ ሰራዊት ወደ መጣበት እንዲመለስ ተጽዕኖ የሚፈጥርበት አጋጣሚ በእጃቸው ላይ ነበር ያለው። ነገር ግን እነዚህ በድኖች የሚለው ያወርጋችሁም ለተራቡ ችግረኞች የመጣን የእርዳታ እህል ከተራቡ እናቶችና ጸረ ጉሮሮን ጥቆ የሚሸጥ የአብይ አህመድ ፋሽስታዊ መንግስት በሚመራት ሀገር ውስጥ ፋኖ እንደ ወንጀለኛ ይሳደዳል። በብልጽግና ትህንግና በኦነግ ውስጥ ያለው የዘረፋ የግድያ የአስገድዶ መድፈር እርኩስ መንፈስ በፋኖ ውስጥ 10% ቢኖር ኖሮ ፍኖተ ሰላም ጅጋ ደንበጫ ማንኩሳ ውስጥ የሚገኙ ባንኮች፣ በእነዚህ ወረዳዎች ውስጥ በሚገኙ የገጠር ቀበሌዎች ውስጥ የሚገኙ የአማራ ብድርና ቁጠባ ተቋም ቅርንጫፎች እና አገልግሎት መስጫ ተቋማት የገዢው ፓርቲ ጽህፈት ቤቶችን፣ እስር ቤቶችን ከዘረፋና ከውድመት የሚታደጋቸው አንዳችም ብልጽግና ኃይል በቦታው አልነበረም። የፋኖ ደም የሚፈሰው የአማራን ባለማበስ እንጂ ብልጽግናን ተክቶ አማራን ለማስለቀስ ስላልሆነ ፋኖ ይህን ያላደረገውም። ወደፊትም ፋኖ የራስጌና ግርጌ ጠላት ሁሉ ለይቶ የሚያውቅ ለማንነት ታገል ማንም መንታት እንዳለበት መቼ የት ቦታ መሄድ እንዳለበት የሚያውቅ አካል መሆኑን በምል ዓለም የሚገኝ ዓለም አቀፍ ማህበረሰብ ሊያውቀው ይገባል የሚለውም ያንን አዲስ የዕለቱ መልእክት ነው። በተዘዋዋሪ ብልጽግና ዝግ ተጥስቶ ነው። ከሰሞኑ በአማራና ትግራይ ክልል ገዢ ቡድኖች መካከል ውይይት እየተባለ ግን የክርክር መልክ ያለው ንግግር መካሄዱ የታወቀ ጉዳይ ነው። ይህን የዋጣልን ንትርክ በጆከርነት የመሩት የሆዴድ ብልጽግና ሰራዊ አንበድ የሆኑት ብርሃኑ ጁላ ሲሆን የንትርኩን አለመስማማት መጠናቀቅ ተከትሎ ጀነራሉ ተናገረ የተባለው እጅግ አስደንጋጭ መረጃ ወጥቷል። የሀገሪቱን ሉዓላዊነት፣ የህዝቧን ሰላም የማስጠበቅ ከባድ ኃላፊነት ያለበት የመከላከያ ሰራዊት መሪ ሆነው የጦር ኢታማዦር ፊልድ ማርሻል ብርሃኑ ጁላ በአማራና በትግራይ መካከል ጦርነት ከተነሳ ከዳር ተመልካችነት የዘለለ ሚና እንደማይኖራቸው አሁን ሞልቶ መናገሩን የተሰማው ይታያችሁ ግን የአንዲት ሀገር መከላከያ ሰራዊት ሚና በግልጽ የሚታወቅ ነው። የሀገር ሉዓላዊነትና የህዝቧን ሰላም ማስጠበቅ ተቀዳሚ ኃላፊነት መሆኑን መናገር አፍ ማባከን ነው። ሆኖም ይህን ኃላፊነት ይወጣል ተብሎ የመከላከያ ሰራዊት መሪነት የተሾመው ሰው ሀገሪቱ ውስጥ ባሉ ሁለት ክልሎች መካከል የጦርነት እሳት ቢነሳም እንደ ሽርብሽር ተጓዥ ያለው ዳት ተቀምጬ እሳቱን ሞቃለው እንጂ አይመለከተኝም፣ ፈጽሞ አይጨንቀንም ሲል መስማት ምን ይባላል? እስኪ ደጋግማችሁ አስቡበትም። ይህን ያለው የአንድ ዞን ወይም የክልል ካድሬ አይደለም፣ የኢፌድሪ መከላከያ ሰራዊት ኢታማዦር ሹም እንጂ። ሀገራችን በምን አይነት አውሬዎች ጥርስ ውስጥ እንደወደቀች ከዚህ በላይ ምን ማሳያ ይገኛል? የፈተናዋ የመከራዋ ብዛት በምን ይገለጻል? እርግጥ ነው ጀነራል ብርሃኑ ጁላ በደብረ ዘይት ድብቅ ስብሰባ ተናገረ የተባለውን የኦሮሞማ አጀንዳ እያስፈጸመ እንዳለ በሚገባ አረጋግጧል። እየታገልን ያለነው የኦሮሞማን ዓላማ ለማስፈጸም ኦሮሞን የታላቁ ኦሮሚያ ሪፐብሊክ ባለቤት ለማድረግ ነው። የማለት ትርጉም ለመላው የኢትዮጵያ ሕዝብ በጋህድ የተገለጠ አቋም ነው ማለት ይቻላል። በሌላ በኩል የሀገሪቱን መከላከያ ሰራዊት ቀጥተኛ ትእዛዝ ሰጥቶ በጅምላ እያስጨፈጨፈውና ኢትዮጵያን ለማፍረስ ሲወል ድረስ እንጓዛለን ያለው የትህነግ ጦር መሪ ጀነራል ጻድቃን በመንግስት ድጋፍ ለሽብሽር አሜሪካ ኒውዮርክ መግባት ተሰምቷል። ሀገር የኢትዮጵያ ሞኝ ነች ተላላም እንዲሉ ሀገርን ከነፍረስ ህዝብን ከመፍለስ ለመታደግ የቀረበለትን ሀገራዊ ጥሪ ያላንዳች መዘናጋት ተቀብሎም ተልእኮን በሌሊት ወጣው። በደሙ ደማቅ ሀገራዊ ታሪክ የጻፈው የሀገር ባለውለታው ጀነራል ተፈራ ማሞ በአማራነቱ ብቻ ሕክምና ተከልክሎም የአልጋ ቁራኛ እንዲሆንና በተራዘመ ሂደት የአስራት ወልደየስን የሞት ጽዋ እንዲጠጣ በገዢው በብልጽግና ተፈርዶበት በሚገኝበት ሰዓት ዛሬ ላይ ጻድቃን ገብረ ትንሳኤ ወደ አሜሪካ ሻንጣውን ይዞም እየተንገማነነ መታየቱ እጅግ አስቀያሚ ስሜት ፈጥሯል፣ በተለይ በአማራ ላይና ሀገር ወዳድ ኢትዮጵያውያን ላይ። የሆነም ሆነ እየሆነ ያለው ሁሉ የዚህን አረመኔ ፋሽስት ቡድን መጨረሻ ከማቅረብና ሞቱን ከማድረግ የዘለለ ትርጉም አይኖረውም። በመሆኑም መላው የአማራ ህዝብ አሁን ላይ እነ አብይ አህመድ የደቀኑበትን የጥፋት አደጋም ለመታደግና መላው የአማራ ህዝብ አሁን ላይ ራሱን ነጻ ለማድረግ መደራጀት፣ መታጠቅ፣ መግባባት፣ መሰልጠንና ትግሉ የጠየቀውን መንገድ ሁሉ መጓዝ አለበትም። አማራ ከተፈጥሮ ሀብት እስከ ተፈጥሯዊ መሬት አቀማመጥ፣ አማራ ከተፈጥሯዊ የስንልላ ጥበብ
اسكا جغننتنا لمماچنت امارام كدفطا وگا اسكا في ليفيت يگنبار وگا درس عالم يدنقو عالم ياوقو سنتون طلات يسباب برم اقم يالو حزب نو